በሁም በኢትዮጵያ አምላክ ከህይወቴ ላይ ውጪልኝ ዘፈንንም ስሜም እንዳታነሺ ለውናፈና ዳማ ለፈባን ታረፈ ይማራለይ ነፍሱ አንተኔ ከተፈ ኢትዮጵያዝ ምስክሪውን አንድ ነገር ከህይወቴ ከተከሰተ ራሷ ውሳናት እኔ ላይ ችግር መጣመጣ ካሰተን ስራ የለም መድረክን ከሰራሽ የለም ምንድነው ችግርሻል ኡሳ ሴት በመሆኗ ቻልኩታው ሰምሳቱይ ባንታ ራሳቀፈ ማማታሳይ ብሩዝ ሉባንሳይካ የዚህን ልጅ ስም በስራት ካላወጣሽ ካላመጣሽ አላወጣሽ ከሷ ጋር በፊት ከዚህ በፊት አንተውቅ በዚህ ስራ ነው ታወቀው አካ አፍካ ካርታንካ አፍካ ካርታንካ እኔም መላኩ መና ሞታል ብሎ አውቶ ሄጂ ያንን ጋዜጣ ሰጠይቆ ርማቱላ አውቶ ነበር ለኔን ጓደኛዬ ነው እሱስ ሞት ሆና ብለኝ ለማጠቃት ያደረገች ነገር ነው በእንስ እንኳን ለዚህር ብላ እኔም ቢትወኝ ይሻለኛል ካሁን በኋላ መድረክም ከኔ ቅርባ እንዳሰራ ነው ፈልጎ በቃ መንግስትን ይወቅ ህዝብን ይወቅ አንተ ፈንቲ ካይኔ ለማንተና አለቷ አኒ መላኩ መና ይባላለሁ እሷ ምጽፎ ወላይታ መላኩ አባት እንደሌለኝ ባገሬ ስም አንድ ርምጃ በዛ ዘፈን ዙሪያ አንድ ርምጃ ብትሄዳለሁ ካለች ህግና ህግ ይደኛል ህዝብ ይደኛል ወዘመነና ተካ ሰመነና ተካ አጣገበ ቁጭ ብሎ ይሄ ልጅ እኮ ሞቷል ይላል እሷ ምክንያት ስቱዲዮ ሙሉ ማስተርም ተይዞብኝ ፍርድ ቤት ሁለት አመት ከሰባት ወር ማስተሬ ተይዞ ተካሽ ነው የተቀበልኩት ተራማዶ ነው ዚኪኒ አዚ ወጋና ኤበስኪኒ ዋናዘ ሃይሲሊከደነ ኤሲያዚ ቱማኮነጋ ካሴ ሀገኩ በእስራኤል በስሚ እንዳልበላ እንዳልሰራ አደርጋለች ህይወቴ እንድቆይ ያደረገ አብነት አጎናፈርና ቲዲ አፍሮ ናቸው ድምጻዊ መላኩ መና ወደ ሀሌታ ቲቪ እንኳን በደህና መጣ። እንኳን ደህና ቆያችሁ። ጥሪያችንና ክብረት ስቱዲዮአችን ስለተገኘ በጣም ነው እናመሰግነው። እናመሰግናለሁ። ከዚህ በፊት በተለያዩ ጊዜያት በተለያዩ ሚዲያዎች በህይወት እንደሌለ እንደሞትክ የተለያዩ ነገሮችን ሰምተናልና ምንድነው የተፈጠረው ነገር? እንደዛስ ሊባል የቻለበት ምክንያት ምንድነው? በህይወት ኖሬ ይህን እናንተን ጠርታቸው ይህን ስለጠየቃቸው አመሰግናለሁ። ይህን ደግሞ ጠላት ውሬ ነው እኔ በህይወቴ አለሁ። ይህን ያደረገችው ኒኒ አበሻ ስህተት ነው ወይ ኒኒ አበሻ ወይ ትግስት መኮን ስህተት ነው። ለጋዜጠኞች የሚሰጠው መግለጫ ሆና ብሎን ይሁን ወይ ሳታቆ ይሁን እኔም ህይወቴም ብዙ ችግር ውስጥ ሌላ ስራዎችን እንዳልሰራ ብዙ ችግር ውስጥ ከቶኛል። የሞተው ሶሎሞን አውቾ ነው የሚባለው ጫርቆስ ልጅ ነው ለኔን ጓደኛዬ ነው እሱስ ሞት ሆና ብለኝ ለማጠቃት ያደረገች ነገር ነው ቃል ክዳን ጋዜጣ ወይ ፍቅር ጋዜጣ የሚባል አለ በሱ ላይ የሞተን ሰውዬ በስርዓት ለመስጠት መግለጫ መስጠት ሲገባ የኔስም አጎልታ ዘላይንትን ስላደረገች ጋዜጠኞችን ጥፋት ይልባቸው እኔም መላኩ መና ሞታል ብሎ አውቶ ሄጂ ያንን ጋዜጣ ሰጠይቆ ርማቱላ አውቶ ነበር መልሳ ከሰባት ከስምንት አመት በኋላ ዛሬ አምስት አመት ገደማ ይመስላል ጂቲ ላይ መላኩ መና ሞታል ብላ ኢንተርቪው አሁን ስሰጠው ይሷስተት ነው ጂቲቪ ዩሲ አያቅም ሞታል ብላ ይሷስተት እንትን ሲያደርገው ሰው ደውሎ አንተ ኢንተርቪው ግባና ስማ ይላል ምንድነው ስል ሲያዩ አሁንም ሞቷል ብላ ያወራች ነው በእንስ እንኳን ለዚህር ብላ እኔም ቢትወኝ ይሻለኛል አሉ እኔ በህይወት ኢትዮጵያ ህዝብ ብዙ ነገርን ከኔ እየጠበቀ ነው ያለው መልካም እንግዲህ አሁን እንዳልከኝ ከሆነ ከዚህም በፊት በጂቲቪ እና በሌሎች ሚዲያዎች ላይ እንደዚህ አይነት ኢንተርቪው የሰጠችው ግለሰብ ትግስት መኮንን ወይም ደግሞ ኒና በሻ በመባል ለምናውቃት
እንደዚህ ብላ እንድትናገር የሚያደርጋት ነገር ምንድነው? በግል ምን አይነት ችግር አለ ወይም ደግሞ ወጣ በሚዲያ እንደዚህ እንድትል ያደረጋት ነገር ምንድነው? አሁን ካሰቱን ሰሰራ አኒ መላኩ መና ይባላል። ኡሷ ምጽፎ ወላይታ መላኩ አባት እንደሌለኝ ባገሬ ስም አኒ ጋሞንኝ ይሄ ዘርነት ሰው ማንኛውም ይሁን ኢትዮጵያ ኢትዮጵያይ ነው። ኢትዮጵያ ኢትዮጵያይ ነው። ግን ያንን አልከፋኝ። አባት እንደሌለኝ መላኩ ላይ ተብላ ያንን ለምን እንደዚህ ያረሽ ብዬ ስጠይቀው አሁን የሷ ሙዚቃ ያሳተመው ዙቪር ባላቢት ነው። አቶ አመድ ይባላሉ። እንዱን ካሰተሽን ገበያ ላይ አላወጣም አሉ። የዚህን ልጅ ስም በስራት ካላወጣሽ ካላመጣሽ አላወጣሽም። ካሰቷ ይታገዳል። መጨረሻ ላይ ወላይታ መላኩ አለች። ሰውየውም አለማወቅ በመላኩ ወላይታ ካሰቱን አሳተመ። ያንን እንትን ያልኩ ያለ ሸራተን ዝግጅት ኮንሰርት ነበረ ለሷ ጋዝ ላይት ላይ። እሷ ስንት ሺህ ብር ትይዝ ስንት መቶ ሺህ ብር ትይዝ አላቆም። ማታ ናይት ክለብ ላይ የምንሰራበትም መታጠራች ከምሽቱ 4 ሰዓት ላይ ኮንሰርት አለ እዛ ላይ ትሰራላለች። እሺ ቤ በራሷ መኪና ተከራይታዩም የራሷ መኪናዩም ይዛ ሄደች። ሸራተን ጋዝ ላይት ላይ እስከ 7 ሰዓት ሰራው። ተራይ እስከምደርስ ፋሽን ሾው ነበረ። እዛ ላይ ተራይ ሲደርስ ሰራው። ሶ በቃ በጣም ተቀባይነቱን ታው እኔ ብዙ ምንትን ከዛ በኋላ ኒኒ ስጭኝ መሳፈሪያ አልኩት። እኔ ከእስራኤል ነው አንስተሽ አይመጣሽ ስልክ የለም ምን የለም ኒኒ መሳፈሪያ ስጭኝ ወያ ሸኝ አልኩት። ላዳ ጠርተ ሸራተንም ላዳ ጠርተ በላዳ ማሄድ ትችላለች። እንዴት በላዳ ሄዳለሁ እኔ? ላዳ ሸራተን ውስጥ ይገባል ማን አቃለው? ስልክ አለ በአሁን ሰዓት ማን ህጅ ወጥቼ ነው የምጠራው ወይ ሰራተኛ ላዳ የሚያመጣ ሰራተኛ አለ ወይ አልኩት። ከዛ ንጊ ሂሳብ አድርጋለሁ እኔ እንደሱ አይነት ነገር አይመችም። ካሰተን ስሰራ የለም መድረክን ከሰራሽ የለም ምንድነው ችግርሽ አልኩት። በቃ በብስጭት ተነስቼ ሄድኩት። ሲሪ ሪብካንቱ ባለፈው የሆነ ቦታ ላይ እንትን ብያለሁ። ሪብካንቱ ዱሪ ሊበላኝ ነበር በሷ ምክንያት። እነዛ ድሩዮች አሁን ከኔ ጋር እሷ የፈጠረች ጠላት ፈጥራ ነበረ። እነዛ ድሩዮች ለኔ አሁን ቤተሰብ ወንድም እህት ሆኗል። ሊገሉኝ ነበር በካንቱ ላይ ወደ ወንዙ ሊጨምሩኝ ነበር እሷ የፈጠረችው። በአሁን በኢትዮጵያ አምላክ ከህይወቴ ላይ ውጪልኝ፣ ከህይወቴ ላይ በህግ አምላክ ውጪልኝ። ይህ መግለጫ ሰጠው። በህግ አምላክ ከህይወቴ ላይ ዘፈኔንም ስሜም እንዳታነሺ። እኔ በራሴ ነው መስራት ብቃት ያለኝ ሰው ነኝ። በህይወቴ ላይ ውጪልኝ። እውነቴ ነው ሙሉ ኢትዮጵያ ህዝብ ምስክር ይሁን። አንድ ነገር በህይወቴ ከተከሰተ እራሷ እሷ ናት እኔ ላይ ችግር የምታመጣው። መንግስትን ይወቅ፣ ህዝብን ይወቅ። ከህይወቴ ላይ ትውጣልኝ። ሌላውን የበለቻን ትብላ። ከአሁን በኋላ ስራዬ ላይ እንዳታልፍ በቃ። ምናልባት ግን ለእኔ ግልጽ ያልሆነ ነገር አለ አሁንም ያልተመለሰልኝ። ከሷ ጋራ በግል ጸብ ነበራችሁ ወይ ወይም ደግሞ በስራ ምክንያት ያልተስማማችሁት ነገር አለ ወይ? በመካከላቸው የተፈጠረው ነገር ምንድን ነው? ማለት እሷ በዚህ ልክ አንተ ላይ እንደዚህ አይነት በደሎችን እንድታደርስ ያደረጋት ነገር ምንድን ነው? ከሷ ጋር በፊት ከዚህ በፊት አንታወቅም። በዚህ ስራ ነው የታወቅኩት። ድምብዝቴል ተቀጥሬ እየሰራው ነበር። እነ ተፈራ ነጋሽ፣ እነ ሰማኝ ባላገረው፣ እነ ኮሻ ሴታ ነፍሱ ይማር እዛ ድንብዝ ስመረቅ እኔ አብርሃም ዜግሽ ደሳለኝ አበባን ደሳሌ መስፍን በቀሌ እዛ ቤት ሲሰራ ከዛ ቤት መታ ነው የወሰደችው። ይህን ዘፈን ላይ እንድሰራ ብላ ፈልጋ ዲጄ ኪንግ ውጭ ነበረ። ዲጄ ኪንግ አብዛኛው እንትን ያደረገኝ ከሱ ጋር ሄደም ዜማውን የራሷን ይዛ መጣች። እኔም የራስን ዜማ ይዤ መጣው። የእሷን ሰማው። ግጥምን ዜማን ሰራው እዛው ስቱዲዮ ውስጥ። መጀመሪያ ስራ ለደግማ ያለ የኔና የእሷ ስራ ነው ገበያ ላይ ያወጣው። ከዛ ውጭ ከእሷ ጋር አልታወቅም፣ አናውቀውም። ሰው ጥሩ የሰራን ሰው ወደ መርዛምነት ነው የሚቀይረው። ጥሩ የሰራን ሰው በጥሩ ነው አይደለም የሚቀበለው። ያ ጥሩ አይደለም። እኔ በጎ ነገር ነው የሰራው እዛ ላይ። በስራ ላይ ታወቀች፣ ጥሩ ነገር አግኝታለች። ከዩቲዩብ ብትወጣ ምን አለበት?
ካሁን በኋላ መድረክም ከኔ ቀርባ እንዳሰራ ነው ፈልጎ መንግስቱን ይወቅ ህዝብን ይወቅ እኔ ሰርች ማለፍ ፈልጋለሁ ብዙ ፈተና አድርሳለች በሷ ምክንያት ስቱዲዮ ሙሉ ማስተርም ተይዞብን ፍርድ ቤት ሁለት አመት ከሰባት ወር ማስተር የተይዞ ተካሽ ነው የተቀበልኩት ስለዚህ ከህይወቴ ላይ ተውጣ ምናልባት ይሄ የሚታይ ነገር ስለሆነ በሚዲያ ሞታ በህይወት ያለን ሰው ሞቷል ማለት በህግም ወንጀል ነው ስለዚህ በዚህ መንገድ በህግ ልጠይቃት አልመከርኩም አንድ ነገር ከዚህ በፊትም በህግ ከስሻለሁ የኔ የከለከለ ተመክሮ አለኝ ከስሽን ተቀብያለሁ እሷ ሴት በመሆኗ ቻልኩታው ብዙ ነገሮችን ችያለሁ አሁን ዩቲዩብ ላይ አስጨናለች ካስተረኝ አውጣ በልታለች በስሜ ብዙ ነገሮችን ተጠቅማለች መድረክም እኔ አልሰራም ስል ህዝብሽን ማከል ሜጋ ብዙ ስራዎችን በሰው ያሰራች በልታለች ስለዚህ ካሁን በኋላ አንድ ርምጃ በዛ ዘፈን ዙሪያ አንድ ርምጃ ብትሄዳለው ካለች ህግና ህግ ይደኛል ህዝብ ይደኛል ከዚህ በኋላ እኔና እሷ በኢትዮጵያነት ሰላም ሰላም ከተገናኘን ሰላም ሰላም ማለት እንችላለን ከዛ ውጪ ስራ በመድረክን ስለቀጣችኝ አስርታን ስለማትከፍለኝ የልፋቴን ዋጋን ስላላገኘሁ ስራ ላይ ካሁን በኋላ ብትገባ ኢትዮጵያ ህዝብ ምስክሬውን መንግስት ምስክሬውን አሁን ይመግለጫ መሰጠው በየቦታም እሰጥቻለሁ ብዙ ነገሮችም ይያለው ሞታል ብላሂ በየውት ያለ ያሰወረች ያለችው አራሷ እንደገና ደግሞ ጋዜጠኞችን ያሳሰተች በየሚዲያ እየቀረበች ሞታል ያለች ምታወራው ካም በኋላ ህግና ህግ ይደኛል ኢትዮጵያ ህዝብ ይደኛል መልካም በዚህ ነገር ምክንያት እንግዲህ አሁን እንደነገርከኝ ከአምስት እና ከስድስት አመት በፊት ነው ይሄን ነገር በሚዲያዎች ላይ ተናገረችው ከዛም በኋላ እስከ ቅርብ ጊዜ ድረስ ወይም ደግሞ አሁን ሚዲያ ላይ እስከምትመጣበት ጊዜ ድረስ ብዙ ሰዎች በህይወትም እንዳለህ ላያውቁ ይችላሉ ምናልባት ይሄንንም ቪዲዮ ሲያዩ በጣም የሚደነግጡም ብዙ ሰዎች ሊኖሩ እንደሚችሉ አስባለሁ እና እንደዚህ በመባለህ ምክንያት በህይወት ላይ በስራ ላይ ምን አይነት ተጽዕኖ ፈጥሮብሃል በህይወቴ ላይ የፈጠረኝ ነገር የለም በስራ ላይ ብዙ ጫና ፈጥሮብኛል ብዙ ጫና ከዚህ በፊት ታኒባና 40 ምንጭ የሚል ዘፈን አረማቅፍ የታወቀ ዘፈን አለ እሱ የታወቀ እሱ አይደለም እሱ ነው የተባለ ብዙ እንትኖች ደርሶብኛል 97 ላይ ነው የወጣው አሁን ግራስ ገባኝ ብዙ ስራዎች አሁን እጄ ላይ አሉ ሶ እንደ ሞተን መቆጥሮ ዘፈኑን ሳይ አጠገቤ ቁጭ ብሎ ይሄ ልጅ እኮ ሞቷል ይላሉ አሁን በቴሌቪዥን ቢለቀ ይሄ ልጅ እኮ ሞቷል ነው አሁን ግራ ገብቶኝ ነው እናንተ እግዚአብሔር ስታችሁ ይሄንን የምጠይቁት ለእናንተ እግዚአብሔር ስታችሁ በየሚዲያው የጠየቃችሁ ያሉ ለጋዜጠኞች እውነት የሚያወጡት እግዚአብሔር ስታችሁ ሞቷል ይላሉ ነው አጠገቤ ያ ዘፈኑን ስመጣ ይሄ ዘፈኝ ባለቤት እኮ ሞቷል ነው ይሄው ላይ መጣው የሷ ስተት ነው ብዙ ተጥኖ አሳድረኝ ስራይ ላይ በእስራኤል በስሜ እንዳልበላ እንዳልሰራ አደርጋለች ስለዚህ ካሁን በኋላ ትረፈኝ በቃ ማስተካከል የምችለው ኢትዮጵያ እዚህ ያስተካክለ ነው ጋዜጠኞች ያስተካክሉ ነው ካሁን በኋላ ለኔ ወጣ ስለኔ ስም እንዳታወጣ በቃ በእግን ተጠያቂ ነው እንዱን ጥሩ ነገር ስለኔ ማውራት የለባትም በእግን ተጠያቂ ናት ከዚህ በኋላ ይሄ መግለጫ መስጠው ስለኔ ማንሳት የለባትም ካሁን በኋላ እንኳን ከሷ ጋር ማስፈን ይቅርና ሞቷል አጠገቤ ቁጭ ብዬ ዘፈኑስ መጣ ይሄ ልጅ እኮ ይሞቷል ያሉ ነው የሚያወሩት ቁጭ ብዬ ሰው አጠገብ ዘፈኑን ግን የታወቀ ነው አሁን ዩቲዩብ ላይ ሁለት ዘፈኖችን ጭኛለሁ ሁለት ዘፈኖች ማርንገቻቻ የሚሉና እናቴ እናቴ የሚሉ ዘፈኖችን ሁለቱን ጭኛቸዋለሁ በዚህ አጋጣሚ ተመልካቾቻችን የድምጻዊ መላኩ መናን ዘፈኖች ዲስክሪፕሽን ላይ ሊንኩን እናስቀምጣላችኋለን እየገባችሁ መመልከት ትችላላችሁ ሌላው እንግዲህ ከዚህ በፊት ከምን አይነት ከማን ዘፋኞች ጋር ሰርተሃል? እስቲ ከዚህ በፊት ደግሞ የነበረህን በዚህ በሙዚቃ ህይወት ላይ
እንዴት እንደነበረ እናንሳስቲ። ከማን ጋራ ሰርተሃል? ምን አይነት ስራዎችን ሰርተሃል? እሱን ደግሞ ብትነግረኝ። አኔ ከዚህ በፊት ታክሊብራኔ ባል ነበረ። ታኒባና አርባምጭ ታኒባና ጋሞ ጎፋ የሚል ዘፈን ሰርተናል። ቀረጻው የኢትዮጵያ ቴሌቪዥን ነው። በክሊፕ በኦዲዮ ሙሉ ክር ነው የሰራው። 12 ዘፈን ነው። ሊሻን አስጨናቂ ሌሎችም አሉ። ኦሮምኛም አለ። ሴቷን ኦሮምኛ ትዘፍናለች። እኔ በአማርኛ በኦሮምኛ አድርጌ ዘፍኛለሁ። እነሱም አሉ። እና ያሳተመው የሆነ ጽሁን ኦዲዮ ማዕከል የሚባል ሰውዬ ነው ያሳተመው። በእሱ ላይም ብዙ ችግር ደርሶብኛል። ያንን ችግር ተቋቁሜ እኔ ስራ ወዳለሁ። እኔ ያረገኝ ወራሽ ማን ነው? እኔ የተፈረ ነጋሽ፣ እኔ የሰማኝ ባላገሩ፣ እኔ አመን ማል ድምፅ ሲያስመርቁ ርቃቱ ላይ አብር ሰርቻለሁ። ጽግሽቱ ቲል ወደ አስኮ መሄጃ አካባቢ፣ እዛም እኔ ያረገኝ ወራሽ፣ እኔ የተፈረ ነጋሽ፣ እኔ ኮይሻ ሴታ፣ እዛም ርቃት ላይ ነበርኩ። እኔ ማስንጋ ደግሞ ማስን ብቀለ አብራን ዜግሽ፣ እንደገና ደግሞ አበባ ደሳለ ናይት ክለብ ላይ ድንብዝ ላይ ሰርቻለሁ። የራስን ናይት ክለብ ከፍቼ አንድ ዓመት ከሰባት ወር በግሌ ሰርቻለሁ። አብነት አጎናፈር ህይወቴ እንዲቆይ እያደረገ አብነት አጎናፈርና ቴዲ አፍሮ ናቸው። ታይቶ እንደሆነም አላቅም። እኔ አብነት አጎናፈር እራት ሁላ ጋብዞኝ ካሴቲንግ ከእጅ የዛን ጊዜ ካሴት አውጥቼ በእጅ ለእኔ የሚሸጥበትም ይሰጣል። 45 ብር ገዝቶ እራት ጋብዞኝ የታክሲ ኮንትራት ላዳ ከፍሎ አንተ ማተኛ ነህ እንሰማለን፣ ህይወትን ከምታጣ መጥፎ ኑሮ ከምትኖርበት በሙያው ተጠቅም፣ በሙያ ስራ። ቀን ቆጥሮ ቀንን ቀን ይወልዳል። ስለዚህ በቃ ተው ናይት ክለብ አለ። ቴዲ አፍሮ አንበሳ ናይት ክለብ ይባላል፣ ወደ ኦሎምፒያ አካባቢ። እሱ ጋር ሲሄድ 400 ብር ሰጥቶን ካሴቴን 30 ብር ገዝተው ሙያ እንዳለ አውቃለሁ፣ ያንተ ሙያ እንዳለ አውቃለሁ፣ አሁን ለአንተ ልጅ ስለሆንክ ትጠቃለህ፣ በሙያ ትንሽ ራስን ተደራጃለ ቴዲ አፍሮ እና እነዚህ ሰዎች ስመክሩኝ፣ እኔም ሙያተኛ ነኝ። ማንኛውም ነገር ኤሌክትሪክ ተሽናን ከሆነ ቤት ውስጥ ሽመና ጥበብተኛ ነኝ፣ ዲዛይን አንሺ ነኝ። ብዙ ነገሮችን እጠቀምበታለሁ። ሙያ እኔ ስራ አልፈታም። እቺን ሰዓት ለእናንተ ጊዜ ሰጥቼ የመጣው ብዙ ስራዎች እየጠበቁ ነው። ብዙ ደንበኞች አሉኝ። ብዙ ኢትዮጵያ ህዝብ ውሎ ይግባ፣ ችግር አልደረሰልኝ። አራት ልጆች አባት ነኝ፣ ይመስገን። እና ለሰው ክፋት አላስብም። ጥሩ ነገር ከመጣ ጥሩ ነው የማስበው። ብዙ ስራዎች አሉ። አሁን እጅ ላይ ብዙ ዘፈኖች ከስቱዲዮ የወጡት ማት ዘፈኖች አለ። ክሊፕ እየሰሩ ነው ልጆች። አምስት ሳንቲም ሳልከፍል እየረዱ ነው ያሉት። እና ጎርተኛለች፣ ስራ ላይ ተጽዕኖ አድርጋለች። አሁን ወደ አነሳው ነገር ልመልስህ እና ምናልባት በህይወትህ ያገዙህንም ሰዎች ማመስገን እውቅና መስጠት ጥሩ ስለሆነ ቴዲ አፍሮን ያገኘህበት አጋጣሚ እንዴት ነበረ? ከዛ ከሱ ጋር የነበረህ ምልልስ፣ ከሱ ጋር የነበረህ ቆይታ እንዴት ነበረ? ምን ነበር ያለ? እስቲ እሱን በደንብ ብትነግረን። ቴዲ አፍሮ አጋጣሚ ጸድኒያ ማርቆስ ነበረች። ጸድኒያ እና ቴዲ አይመጣም ብላኝ ነበረች። አይ በመጣ ሰዓት እሄዳለሁ፣ ቴዲ ማግኘት እፈልጋለሁ አልኩት። ከዛ ስመጣ አላወቅኩትም። በቪዲዮ የምታይና በፖስተር የምታየው ሰው ይለያል የተወሰነ። ከዛ ቀልጠፍ ብሎ መጣና የሆነ ባልኮል ነበረች ቁጭ አለ አጠገበ። ቴዲ ሰላም ነው ምናምን፣ ያ ልጅ ከኒኒ የምሰራው ልጅ ነው ያረን ምናምን አለ። ምን ልርዳ አለ። እንደዚህ እንደዚህ ስል ካሴቱን ገዛለሁ ግን ምናምን አለ። እና ቶሎ ወደ ምክር እንትን አለ። ወሬውን እየሰማ ነው መሰለኝ፣ እንጃ ብዙ ነገሮችን ሰምተዋል ብዬ ገምታለሁ። ከዛ አሁን በአሁን ሰዓት መላኩ ሙያ አለ ይባላል፣ በዛ ሙያ ተጠቀም፣
በቃ ውስቱን ገልጾ ሳይነግር በዛው ያ ተጠቀም። አሁን ከባድ ነው። አንተ ልጅ ነህ ካስቱን ገዛለው እዚያብር እኔም የሚያደርገው ላይ እዚያብር ይርዳ። ግን አቅም ምራቅ ዋጥን እስከምታረግ ድረስ አንተ የምትችለው ሞያ ላይ ብትጠቀም ይሻላል አለ። ሙሉ ሸም ግን አብነተ ብዙ ነገሮችን ግልጽ አርጎ ትጠቃላለ። ግልጽ ነው የነገረኝ ትጠቃለ። ካስቱን ገዛለው በላዳ ኮንትራክት ያለበት ቦታ ሂድ። በቃ ሁኔታ ነው። አሁን ምሰማ ከሆነ አብነት ህይወቴን ያዳነኝ ሰው ብኖር አብነት አጎናፈር ነው። ወዲያን ተቀበልኩ በቀናይት ክለብ አቆንኩት። ትዳርና ነበረኝ ሰው ቤት ነበር መስራው መከረኝ ሄርኩት ስራን ጀመርኩ። ሞያ የምችለው ሞያ ነው። ከዛን ከዛን ራስን ቻልኩት። አንድ ልጅ አገባሁት። እሷን ተጋሽተም የሆነ ኬዝ ከዚህ ምክንያት ላይ ከልጅ ጋር ተለያይተን እሷን አረብ አገርናት ያለችው አሁን ያለ ምስቴ ዝንብች ጣባ ትባላለች። የልጆች እናት ናት። ከሷ ጋር ጥሩ ኑሮም ነው የራሳችን ነገር ይዘን ጥሩ ኑሮ ምንኖረው። ይሄ ያብነት ምክር ነው ለኔ መስመር ያሰዘኝ። መልካም እንግዲህ ቆይታችን ያጠቃለልን ያለ ነው። በመጨረሻ ብዙ ነገሮችን ተናግረዋል። ግን በመጨረሻ ማለት የምትፈልገው ነገር ካለ ከዛም ደግሞ ለአድናቂዎች ከዚህ በኋላ በምን አይነት ስራዎች ትመጣለ? እኔ አሁን ጥሩ ጥሩ ስራዎች አሉኝ። እኔ ነኝ ያለ ስራዎች አሉኝ። አብዛኛ ለአገር በመስፈን ማቆ ለአገር በፍቅርም በምንም አገር ይገለጻል። አገርን እየገለጽኩ ነው ያለው። እዚ ላይ እሚዬ እሚዬ ምሎ ያለ ትርጉም አይደለም። እሚየናቴ ወገን ወገን ላይ ምንድን ነው የምለው ክሊፕ ላይ ወደ ጎን ያልኩት ትርጉም አለው። አገር ለኛ ለኢትዮጵያ አንድ አገር ለራሷ ለአገሯ ነው እንጂ ለባዳ ምስጥር የለም። አገሯ ለራሷ ምስጥር ናት። አገርን ሰላም ያርግ። ለኢትዮጵያ ህዝብ ማንኛው ነገር ብቻረንግኙን ማንኛው ነገር ማድንኝ ነው ሞልቷል። እኔ ጋር ማንኛው አርቲስት ቢመጣ ማንኛው ነገር ማስራት ብቁ ነኝ። በሬጌም አለ አሁን እየተሰራ፣ በችክችካም አለ፣ በዲስኮም አለ። ማንኛው ነገር ሙዚቃ በዚህ የጋጣሚ የሚያመሰግነው ዳይቶኒክ ሙዚቃ ትምህርት ቤት አቶ ሙሉቀን ይባላል። እኔ እሱ ጋር ተምሬ ሙዚቃን ትምህርት ሰጥቶኝ ብዙ ነገሮችም አስተካክሎኝ ነው ለዚህ ደረጃ ያደረሰኝ። ብዙ አጋርቶኛል። እና ለኢትዮጵያ ህዝብ ሰላሙን ነው ሰላም አገር ሰላም ከሆነ ሁሉ ነገር ሰላም ነው። ሁሉ ነገር እባካችሁ ሰላሙን ብቻ ለኢትዮጵያ ህዝብ ከተሰጠ ኢትዮጵያ ህዝብ ምንን ያጣ ነገር የለም። ሰላም ብቻ ነው ለኢትዮጵያ ህዝብ ሁሉ እንዲገባ ሰላም። ይሄ ሰላም ነው የምፈልገው። መልካም እንግዲህ በጣም ነው የምናመሰግነው። ስለ ሀገር በዘፈንከው ዘፈን አንጎራጉረህልን ብንጨርስስ ይቻላል? ብዙዎች ስለ ሀገር ነው ያሉት። አንደኛው የሚምለው ደግሞ እንዲሁም ታኒባና ለጋብዝ እንትን ላይ ክሊፕ ላይ የምልክም ታኒባና ጋሞጎፋ ታኒባና ታኒባና አርባ ምንጭ ታኒባና ታኒባና ሀምረቢታ ታኒባና ታኒባና ኮንሶቢታ ታኒባና ታኒባና አሃይ አሃይ ታኒባና አሃይ ታኒባና አሃይ አሃይ ታኒባና አሃይ ሃይ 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 ምን ማለት ነው ትርጉሙ? እኔ ሄዳለሁ አርባ ምንጭ፣ እኔ ሄዳለሁ ሀመር፣ እኔ ሄዳለሁ ኮንሶ ናና ይሉኛል። ውበታቸው እየሳበኝ ነው አላስቀመጠኝ። እኔ ሄዳለሁ ናና ይሉኛል። ቅርብ ጊዜ በክሊፕ እናገኛለን። በጣም አመሰግናለሁ። እኔ ነው አመሰግናለሁ። ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል ሰብስክራይብ እንዲሁም ላይክ፣ ሼር እና ኮሜንት በማድረግ ቤተሰባችን ይሁኑ።